سلام يكانا زيناكم شانو يلتوانو النازينوش يا عد سابقة ماستر درت مرتبرو يا ست سنينا سمنتنيا كفل كتما كفتنا يمسد باتشون كناتوش يفاد الرقاء بازي مسرت يا سمنتنيا كفل فتنا ساني أسراز دنينا هايا عندهم يا ست سنيا كفل فتنا ساني هايا ست سنة هايا سباتي مسد هنال كتما كفتنا هون سبا عمستشي عندماتو يا سمنتنيا عندهم سبا عمستشي سبا سمنت يا ست سنيا كفل تماريو جوش دارو تابريو تبقال يا مدينوة مرتبرو يا فتنا زججتنا سردر داركتر لنا أول جالا تقواماتشو كتما كفتنا هون وطيتاما بهنا ملكو لمسات كفتنيا زكي جسي عدر قمقوية تنتنا قروار أكلوم تمرتبيتوش تماريوشن يبلة تما زكاجت اندي جلو كا كتماننا كفلة كتموشكار بقارة بمهن يا موديل فتناوشن اندي ساتو ما سبا سبا جون بيروحشو بما هبراوي يتسسر قلسو قلسوال بمدينو بولت شاسر رستام تمرت بمكارات تقبرا يتجمرو عدي سو سراعة تمرت بولت شاسر مستام تمرت ودمولو تقبرا قبطال سراعة تمرتو يزوت يمتا وعندو لوت بيامرافو يمتاك عليانا يملكا كافتنا اسفل لقالي ميلو يا تقرأي كل اللي نجمره ستستنيو هاقراوي مرج عوال تاكايد باتشو عقابابيوش باولت شاسرا ستستام تمرت مرج عالما كايد ماكادون يهيتوبيا بيهراي مرج عبور تاستاوكا ووردوهن نستاوكا وزاري يولت شاسرا مسبجة تامت ستن ورات يهكد عفز عزم ريبورتون بمكتل سبسابيو وبشت عيالبا كل لازتوك كيوش مكرويت يا ديموكراسي كدهيوش قوامي كومتي واقرابة بتوقتنو بوردو باولت زور باكايدو ستستنيو زور هاقراوي مرج بافار امارا اوروميا بينشان غولكومز دابو سومالي نا تقرأي كل اللي لوچوس بميكنيو ستنا ስድስት የምርጫ ክልሎች ላይ ድምጽ አለመሰጠቱ ይታወሳል። ምክትል ሰብሳቢው በእነዚህ የምርጫ ክልሎች ውስጥ ድምጽ እንዲሰጥ የጸጥታ ችግር ያለባቸውና የሌለባቸውን የክልል ርዕሰ መስተዳድሮች እንዲያሳውቁ ቦርዱ በደብዳቤ በተደጋጋሚ ጠይቆ መረጃ ማደራጀቱን ጠቁሟል። አክለውም በቀጣዩ በጀት ዓመት የትግራይ ክልልን ጨምሮ ስድስተኛውን ቀሪ ምርጫ በተለያዩ ጊዜያት ለማከናወን ዝርዝር እቅድ ለተወካዮች ምክር ቤት ቦርዱ ማቅረቡን ገልጿል። በጨማሪም ቦርዱ ዘንድሮ ሊያደርገው አስቦ ለነበረው የአካባቢ ምርጫ የኦፕሬሽን እቅድና የበጀት ዝግጅት ቢያደርግ ግን በተለያዩ ምክንያቶች ማከናወን እንዳልቻለ በሪፖርታቸው ገልጸው የአካባቢ ምርጫን አስመልክቶ ከአዲስ አበባ ዩኒቨርሲቲ የፌደራሊዝም ጥናት ኢንስቲትዩት ጋር ስምምነት ፈጽሞ ጥናት ማስጠናቱንም ተናግረዋል። ሰብሳቢው ሁለት አጥኚዎች በተሳተፉበት ይህ ጥናት የአካባቢ ምርጫ የምርጫ ህግ ድንጋጌን በተጠበቀ መልኩ ለመፈጸም የክልልና የከተማ መስተዳደር ምክር ቤቶች በኩል መፈጸም ያለባቸው የህግ ማሻሻያዎች መኖራቸው ተገኝቷል ብለዋል። ይህን ተከትሎም የክልልና የከተማ መስተዳደሮች አግባብነት ያላቸውን ማሻሻያዎች በምክር ቤቶቹ እንዲያስወስዱ ስኑ ቦርዱ ምክር ሐሳቡን በደብዳቤ ማሳወቁን ገልጸዋል። በዚሁ መሰረት የተወሰኑ ክልሎች በህጉ ላይ ማሻሻያ አድርገው ለቦርዱ መላካቸውንና ቦርዱም ይህንን በመመርኮዝ በተወሰኑ ክልሎች ላይ በቀጣዩ አመት የአካባቢያዊ ምርጫ ለማከናወን እቅድና በጀት አዘጋጅቶ ለምክር ቤቱ ማቅረቡን ጠቅሰዋል። የቦርዱ ሪፖርት ከተጠናቀቀ በኋላ የቋሚ ኮሚቴው አባላት ከሰነዘሯቸው ጥያቄዎች መካከል ምርጫ ባልተካሄደባቸው አካባቢዎች በ2015 ቦርዱ ድምጽ እንዲሰጥ ቢያቀድም ለምን እስካሁን ተግባራዊ ያላደረገውም የሚል ይገኝበታል። ለጥያቄው ምላሽ የሰጠው የቦርዱ ጽፈት ቤት ኃላፊ ሃና አበበ በወቅቱ ምርጫ ማካሄድ ያልተቻለው በክልሎቹ የጸጥታ ስጋት በመኖሩ እንደሆነ ገልጸዋል። ለአብነትም በቤንሻንጉል ክልል ከነበሩት 19 የምርጫ ጣቢያዎች 18ቱ ከፍተኛ የደህንነት ስጋት የነበረባቸው መሆናቸውን ጠቁመዋል። የቦርዱ የምርጫ ኦፕሬሽን አማካሪ ብሩክ ወንደሰን ደግሞ በዚህ አመት ቀሪ ምርጫና የአካባቢ ምርጫ ለማከናወን እንደቅድ ቢያዝም ከእቅድ ውጪ የስድስት ዞንና የአምስት ልዩ ወረዳ ህዝበ ውሳኔ በመምጣቱ አብዛኛው የቦርዱ ስራ ህዝበ ውሳኔውን ማስፈጸሙ ላይ መዞሩን እንደ ምክንያት አንስተዋል። የሴኔጋል መንግስት ተቃዋሚ ጥምረት በመሪው ኡስማን ሶንኮ ላይ ተደቅኗል ያለውን ከፕሬዝዳንታዊ ምርጫ እጩነት የመታገድ ስጋት በመቃወም ሰልፍ ጠራ። የተቃዋሚዎች ጥምረቱ ኃላፊዎች ትናንት በሰጡት ጋዜጣዊ መግለጫ ሰኞ ዕለት በስም ማጥፋት ክስ በችሎት ጥፋተኛ የተባሉት ሶንኮ በፍትህ ስርዓቱ በኩል በምርጫ ውድድሩ እንዳይሳተፉ እየተደረጉ ነው ያሏቸውን ጥረቶች በመቃወም ሰልፉን መጥራታቸውን ተናግረዋል። ሶንኮ የቱሪዝም ሚኒስተሩ ማሜ ኢምባይን የአንጋቱን ስም በማጥፋት ክስ ቀርቦባቸው ጉዳያቸውን በፍርድ ቤት ሲከታተሉ ተሉም ያቆየታቸው የሚታወስ ነው። ሰኞ በኋላው ችሎት ሶንኮ የስድስት ወራት የእስር ቅጣት ተላልፎባቸው ነገር ግን በገደብ እንዲለቀቁ እንዲሁም 330 ሺህ ዶላር ካሳ እንዲከፍሉ ተወስኗል። የፍርድ ቤት ውሳኔ እንደ አውሮፓውያን አቆጣጠር በ2024 ዓ.ም ሀገሪቷ በምታካሄደው ፕሬዝዳንታዊ ምርጫ በእጩነት ለመወዳደር የሚያደርጉትን ጥረት ሊገታ እንደሚችል ተነግሯል። ሶንኮ ከምርጫው እጩነት የሚሰረዙ ከሆነ የውድድሩን ነባራዊ ሁኔታ ከመቀየሩ ባለፈ በደጋፊዎቻቸው በኩል ግጭት ሊያስነሳ የሚችል መሆኑ ተጠቁሟል። ትላንቱ መግለጫ ከጥምረቱ መሪዎች አንዱ
የሆነው ካሊፋ ሳል በዚህ ትግል ላይ ህዝቡ ሶንኮን ለመደገፍ መሰባሰብ አለበት በማለት በቀጣዩ አርብ በታቀደው እንዲሁም ከዘጠኝ ቀናት በኋላ በሚኖረው የተቃውሞ ሰልፍ ላይ እንዲሳተፉ ጥሪ አስተላልፈዋል። የፍርድ ቤቱን ውሳኔ ተከትሎ በመዲናዋ ዳካርና በሌሎች የሀገሪቱ ክፍሎች አለመረጋጋት ተፈጥሮ የነበረ ቢሆንም ከሌላው ጊዜ በተለየ ከቅርብ ወራት ወዲህ ተቃዋሚዎች የሚጠሯቸው ሰላማዊ ሰልፎች ውስን ምላሽ ብቻ እያገኙ መሆኑ ተጠቁሟል። የሀገሪቱ ባለስልጣናት በርካታ ሰልፎችን ማገዳቸው እንዲሁም ሰፊ ቁጥር ያለው የፖሊስ ኃይል ማሰማራታቸው ይታወሳል። በምዕራብ አፍሪካ ከሚስተዋለው ሁኔታ በተቃራኒ ለረጅም ጊዜያት የመረጋጋት ምልክት ሆና የቆየችው ሴኔጋል ከቅርብ ዓመታት ወዲህ ተደጋጋሚ አለመረጋጋቶችን ስታስተናግድ ቆይታለች። የ48 ዓመቱ ሶንኮ እንደ አውሮፓውያን አቆጣጠር በ2019 ዓ.ም በተካሄደውና ፕሬዚዳንት ማኪሳል አሸናፊ በሆኑበት ምርጫ ሶስተኛ መውጣታቸው ይታወሳል። ሶንኮ ከስም ማጥፋቱ ክስ በተጨማሪ በመድፈር ወንጀል እንዲሁም በግድያ ማስፈራራት ክስ ቀርቦባቸው ጉዳያቸውን ሲከታተሉ ቆይተዋል። የማኪሳል መንግስት እሳቸውን ከእጩነት ለማስወገድ እያደረገ ያለው ጥረት ነው በማለት ክሶቹን ውድቅ ያደረጓቸው ሶንኮ የፍትህ ስርዓቱ ከምርጫው እንዲወገድ ለማድረግ ጥቅም ላይ ውሏል በማለት ይከራከራሉ። የሀገሪቷ መንግስት ግን ይህንን የሶንኮን ክስ ያስተባብል ቆይቷል። የኮንጎ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ፌሊክስ ሺሴኬዲ አማጽያንን ለመዋጋት በምስራቃዊ የሀገሪቱ ክፍል የሰፈሩትን የምስራቅ አፍሪካ ማህበረሰብ አባል ሀገራት ሰላም አስከባሪ ወታደሮች ሚና ተቹ። ትላንት በቦትስዋና የአራት ቀናት ጉብኝት የጀመሩት ፕሬዝዳንቱ በሰጡት መግለጫ ለአስርተ ዓመታት በአማጽያን ኃይሎች ሲታመስ በቆየው ምስራቃዊ የሀገሪቱ ክፍል የሰፈሩት የቀጠናዊ ተቋሙ ኃይሎችን ውጤታማነት ተችተዋል። እንደ አውሮፓውያን አቆጣጠር በ2021 ዓ.ም M23 የተባለው ዋነኛ አማጺ ቡድን ከዓመታት በኋላ በኮንጎ በድጋሚ ውጊያ መጀመሩን ተከትሎ የምስራቅ አፍሪካ ማህበረሰብ የኬንያ፣ ብሩንዲ፣ ኡጋንዳና ደቡብ ሱዳን ወታደሮችን ያካተተ ሰላም አስከባሪ ኃይል ባለፈው የፈረንጆቹ ዓመት ወደ ሀገሪቷ መላኩ ይታወሳል። ፕሬዚዳንት ሺሴኬዲ ከብሩንዲ ወታደሮች ውጪ ያሉት የኃይሉ ሰላም አስከባሪዎች ከኤም 23 አማጽያን ጋር አብረው እየኖሩ ነው ሲሉ ትችት አሰምተዋል። ይህ ሁኔታ እውነተኛ ችግር ከመሆኑ ባለፈ በተልእኮ ዓላማ ላይ ጥያቄ እንድናነሳ አስገድዶናልም ብለዋል። የጊዜ ቆይታ ገደቡ በፈረንጆቹ ሰኔ ወር የሚጠናቀቀው ኃይሉ ኃላፊነቱን ያልተወጣ ከመሰለን ወታደሮቹን ለሙከራቸው አመስግነን በዚህ ወር ሀገሪቷን ለቀው እንዲወጡ ልናደርግም እንችላለን ሲሉ ፕሬዝዳንቱ ተናግረዋል። ኃይሉ ከፈረንጆቹ ታህሳስ ወር ጀምሮ ከM23 የተወሰኑ ቦታዎችን መልሶ መቆጣጠሩ ቢነገርም እስካሁን ግን የሰርጎ ገብ ጥቃቱን መመከት አለመቻሉ ተነግሯል። የትላንቱ የፕሬዝዳንቱ ንግግር የተደመጠው የደቡብ አፍሪካ ልማት ማህበረሰብ ሰላም አስከባሪ ኃይል ወደ ሀገሪቷ ሊልክ መሆኑን ባስታወቀ ማግስት ነው። ተቋሙ ሰኞ ዕለት በናሚቢያ ያደረገውን ልዩ ጉባኤ ተከትሎ የደቡብ አፍሪካ፣ አንጎላ እና ታንዛኒያን ወታደሮች ያካተተ ሰላም አስከባሪ ኃይል በምስራቃዊ ኮንጎ እንደሚያሰፍር ይፋ አድርጓል። ጉባኤው የሚያሰፍረው ኃይል የሚያካትተውን የወታደር ብዛትም ሆነ የሚላኩበትን የጊዜ ሰሌዳ ይፋ አላደረገም። ደቡብ አፍሪካና ታንዛኒያ በኮንጎ በሰፈረው የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ውስጥ የተወሰኑ ወታደሮች እንዳላቸው ይታወቃል። በማዕድን ሀብት የበለጸገችው ምስራቃዊ ኮንጎ ለሶስት አስርተ ዓመታት በአማጽያን ኃይሎች ስትታመስ የቆየች ሲሆን በተለይም M23 የተባለው ቡድን በፈረንጆቹ 2021 ዓ.ም የከፈተውን ውጊያ ተከትሎ በሰሜናዊ ኪቩ ሰፊ ግዛትን ተቆጣጥሮ ይገኛል። ቡድኑ የከፈተውን ውጊያ ተከትሎ ከአንድ ሚሊዮን በላይ ሰዎች ከቀያቸው መፈናቀላቸውን የተባበሩት መንግስታት ድርጅት መረጃ ያሳያል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በ1.5 ቢሊዮን ብር የመጠጥ ውሃና ሳኒቴሽን ፕሮጀክት ለመገንባት ከውሃና ኢነርጂ ሚኒስቴር ጋር የኮንትራክት ውል ተፈራረመ። ስምምነቱን የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋና የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው ተፈራርመዋል። በሶማሌ ብሔራዊ ክልል ሊበን ዞን ጉራዳ ሞሌ ወረዳ የሚተገበረው ፕሮጀክቱ 49,000 ሰዎችን ተጠቃሚ ያደርጋል ተብሎ ይጠበቃል። የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ፕሮጀክቱ ለድርቅ ተጋላጭ የሆነ አካባቢ የሚገነባ የመጠጥ ውሃና ሳኒቴሽን ፕሮጀክት እንደመሆኑ በተቀመጠው የግንባታ ጊዜ እንዲከናወን አሳስበዋል። የኮርፖሬሽኑ ዋና ስራ አስፈጻሚ ኢንጂነር ዮናስ በበኩላቸው ተቋማቸው በገባው ውል መሰረት ፕሮጀክቱን እንደሚያጠናቀቅ እምነታቸውን ገልጸዋል። ፕሮጀክቱ የሚከናወነው ከዓለም ባንክ በብድር በተገኘ የገንዘብ ድጋፍ ነው። የውል ስምምነቱ አጠቃላይ የሲቪል የግንባታ ስራዎችን፣ የኤሌክትሮሜካኒካል ስራዎችንና የመስመር ዝርጋታን እንደሚያካትት ሚኒስቴር መስሪያ ቤቱ በኦፊሴላዊ የፌስቡክ ገጹ አስታውቋል።